እንዴናችሁ የተወደዳችሁ ተመልካቾቼ በያላችሁበት ሰላምታ ይድረሳችሁ ዛሬም እንግዲህ ባለፈው የጀመርነውን የመጽሐፍ ቅዱስ ጥናታችንን የምንቀጥል ይሆናል ተዝምላችሁ ከሆነ የሰይጣን ዙፋን በሚል ትምህርት መጀመራችን ይታወሳል እንግዲህ ከሱ የቀጠለውን ትምህርት ዛሬም ቀጥለን እናያለን አምናለሁኝ ይሄ ትምህርት ለብዙዎቻችሁ መንቃት አይነ መከፈት ይሆናል ክብር ለጌታ ይሁን ስለዚህ በቀጥታ ወደ ትምህርታችን እናልፋለን ሁሉንም በጌታ በኢየሱስ ስም እንባርካለን የተባረከ ይሁን ሁሉንም ለጌታ አሳልፈ ይሰጠሁኝ so ባለፈው ሳምንት ትዝካላችሁ በተለይ ስለ ጴርጋሞስ ቤተክርስቲያን አበክረን ለመነጋገር ሞክረን ነበር ሱን ካላያችሁት በእውነት ሱን ቪዲዮ ሄዳችሁ እንድታዩት አበረታታለሁኝ so that ሁሉንም the overall አይዲያ ይኖራችኋል በያስባልሁኝ ኢየሱስ ክርስቶስ በራእይ መጽሐፍ ላይ ለዮሐንስ ተገልጦ ለሰባቱ በእስያ ላሉት አብያተ ክርስቲያናት የተናገራቸው መልእክቶች ናቸው እነዚህ መልእክቶች ደግሞ በጣም ጥልቅ ናቸው ብዙ አስተማሪዎች ብዙ ቴዎሎጂያንስ ብዙ ትምህርቶችን አውጥተውባቸዋል በእኛ ዘመን ደግሞ የሚተገበሩ ስለሆኑ በተለይ ደግሞ በመጨረሻው ዘመን የሚሆነውን ነገር የተገለጠበት መጽሐፍ ስለሆነ ያንን መጽሐፍ አብዝተን ልንማረውና ልናጠናው የተገባ ነው የሚል ምክሬን አስተላልፋለሁኝ አሁንም ትንሽ ጥቂት ስለ ጴርጋሞስ ቤተክርስቲያን መናገር የምፈልገው ነገር አለ እንደምታውቁት ለሰባቱ አብያተ ክርስቲያናት ኢየሱስ ክርስቶስ ተገልጦ ራሱን በሚገራርሙ ደሳስ በሚሉ መንገዶች የገለጠ ያስተምራቸዋል ይገስጻቸዋል ያርማቸዋል በጣም ነው ደስ የሚለው እኔ እውነት ባለፈውም እንዳልኳችሁ በጣም የሚማርከኝ አንደኛው ነገር ምንድነው ኢየሱስ ክርስቶስ በተለያየ መንገድ ራሱን ገልጧል በተለያየ መንገድ ከጥንት ጀምሮ ራሱን እየገለጠ ነው የሚመጣው ይሄ የእግዚአብሔር ባህሪ ነው እግዚአብሔር ወልድም እንደ ወልድነቱ ራሱን ይገልጣል ለምሳሌ ስሙን ይገልጣል እኔ ለአባታችን ለአብርሃም ኤልሻዳይ ሆኜ የተገለጥኩለት ይላል because የኢየሱስ situation የእግዚአብሔርን ኤልሻዳይነት የሚፈልግ situation ውስጥ ነበር አብርሃም remember ሳራ መውለድ አትችልም ነበር አርጅታ ነበር ስለዚህ የሚቻልበት ሁኔታ አይደለም የማይቻልበት ሁኔታ ውስጥ ነው ያለው ስለዚህ እግዚአብሔር ራሱን ሲገልጥ ሁሉን ቻይ ሆኖ መገለጥ ነበርበት ምን ማለት ነው የማይቻለውን የሚችል የማይሆነውን የሚያደርግ ሞቱን ሕያው ብሎ የሚጠራ ማለት ነው በዛ ማንነቱን የተገለጠውና ሁሌም ሳስበው ያስደስተኛልና አሁንም በዚህም ዘመን ኢየሱስ ክርስቶስ ለሁኔታው የሚመጥነውን ስም ነው የሚገልጠው ያ ማለት ያ ብቻ አይደለም ስሙ ኤልሻዳይ ብቻ አይደለም የእግዚአብሔር ስም ሌላም በርካታ ስሞች አሉ ከዛ በኋላም እንደምናያቸው ለምሳሌ ዘፍጥረት ላይ እግዚአብሔር ኤልድሮኢ ብሎ ራሱን ገልጧል እንደ ሁኔታው ማለት ነው እዚህ ጋርም ደግሞ ኢየሱስ ክርስቶስ ማንነቱን እየገለጠ ነው ስሙን እየገለጠ ነው ኦቶሪቲውን እየገለጠ ነው ለምሳሌ ባለፈው እንዳየነው በሁለት በኩል የተሳለ ስለታም ሰይፍ ያለው እንደዚህ ይላል ብሎ ይነገራል ከስልጣን አንጻር ማለት ነው እናንተ የምትፈሩት በሮም ያለውን የሰይፍ ነው ያንን ስልጣን ነው እኔ ጋር ደግሞ ሌላ የበለጠ ሁሉን የሚገዛ ስልጣን አለ የሚል ትምህርትን ያዘለ ነው it's so beautiful ወነት ልብ ብላችሁ ቆም ብላችሁ ስክን ብላችሁ ስትመለከቱት ኢየሱስ ክርስቶስ ራሱን የሚገልጥበት የሚያስተምርበት ነገሮችን የሚመታበት እንዴት አርጊው የሚያደርግበት መንገድ በጣም ድንቅ ነው በጣም ውብ ነው በጣም አርቲስቲክ ነው በጣም ሁሉ ነገሩ በጣም ደስ ይላል እግዚአብሔር በእውነት ድንቅ የሆነ አምላክ ነው ትዚራቸው አለምሳሌ ኢዮብ ጋር ሲመጣ በቃ ራሱን የሚገልጥበት መንገድ እግዚአብሔር ሁሉ ጊዜ ይገርመኛልና ኢዮብ ያንን ሁሉ ክርክር ያንን ሁሉ ጥያቄ ያንን ሁሉ ሙግት በእግዚአብሔር ፊት ካሳለፈ በኋላ ብዙ ካለ በኋላ እግዚአብሔር በተራው ለመናገር ሲጀምር ራሱን የሚገልጥበት መንገድ በጣም ድንቅ ነው እንግዲህ እስቲ እንደወንድ ወገብህን ታጠቅ እኔም እጠይቃለሁ አንተም ትመልስልብኛለህ ያለ ይና በሱ ሁኔታ ውስጥ ራሱን ይገልጣል እግዚአብሔር
በጣም ደስ ይላል ታቆታላችሁ ክፍሉን በቃ አንተም እንግዲህ ወንድነ አንተ እንደውም ሁሉ ነገር ምድርስስ ሲሰራ ራሱ ያለው ነገር ሳታውቃ አትቀርም ያለ እግዚአብሔር ይሆነ የስላቅ የሚመስል ንግግሩላ ይናገራልና እንደዛ ነው ባውሎ ንፋስ ውስጥ ሆኖ ራሱን ገልጦ ከኢዮብ ጋር ይማገታል that's beautiful I like it ደስለኛል እግዚአብሔር እንደዚህ ባለ መንገድ ራሱን ሲገልጥ ይሄም አንድ ነገር ምንድነው የሚያስተምረኝ እኔ እግዚአብሔር amazing ነው አይታወቅም አይሰፈርም አይለካም እንዴ ነው ብለን እንደዚህ definition ልናኖርለት አንችልም ይሄ ነው ብለን መልኪያ መስፈሪያ ልናስቀምጥለት አንችልም በቃ ሲገልጥ አሃ ይሄም ኢየሱስም ነው አሃ ይሄም ኢየሱስ ማንነት ነው ብለን ትምህርት ይሆንልናል እንጂ በቃ ጨርሰን አውቀናል የምንለው መረዳት ላይ አንደርስም ማለት ነው እንግዲህ ባለፈው ሳምንት እንደተነጋገርነው ጴርጋሞስ የምትባለው ከተማ በየት ነው ያለችው ተራራ ላይ የተሰራች ከተማ ናት ዙሪያ ገባዋን ተራራ ነው ያለባት በቃ በከፍታ ቦታ ላይ ነው የሚለውን በመስል በተደገፈ ሁኔታ ለማየት ሞክረናል አንድ ነገር ያስታውሰኛል የልጅነት ታሪኬን ሳስብ ህፃን ያለው ተወልጄ ያደኩበት አካባቢ ወንዝ አለ ምናምን ውሃ አለ ከዛ ሄደን እንዋኛለን እንታጠባለን ምናምን ነገር ከዛ ስንመለስ የሆነ ጋራ አለ ጋራው ላይ የጠንቋይ ቤት አለ ስለዚህ ህፃን ሆኜ ከጓደኞቼ ጋር የጠንቋይ ቤት ስናይ እንናደዳለን እኛ በወቅቱ በጌታ አይደለንም ግን we feel like ይሆነ ሰይጣን የሰይጣን ቤት ነው እዚህ ቆ ሰይጣን ነው የሚያመልኩት ብለን እንናደዳለን በውስጣችን ማለት ነው የህፃን ልጅ ቁጣ አምናለሁ እነዛ ትንሽ የህፃናት ቁጣ የእግዚአብሔር ቁጣዎች ናቸው ብዬ አስባቸዋለሁ አሁን ወደ ኋላ ዞር ብዬ ስመለከተው ማለት ነው ከዛ ምንድነው እናደርገው ግን የሚያስቀው ነገር ልክ በዛ ጋር ስናልፍ ድንጋይ ንይዝና ድንጋይ ላይ በድንጋይ እንወረውርባቸውና ጣራቸውን አጋግተን ሩጫችንን እንለቀዋለን በወቅቱ ጌታንም አላቀም you know ሌላ አመት ውስጥ ነበርኩኝ ነገር ግን እንዲሁ እንደዛ አይነት ዝንባሌ ነበር ምንድነው ነጥበይ ያኔ እንኳን እነዛ ጠንቋይ ቤቶች የት ነበሩ ተራራ ላይ ነው ያሉት ብዙ እዛ በተለይ እኔ ያደኩበት አካባቢ ላይ የጠንቋይ ቤቶች ያሉት የት ላይ ነው ብዬ አሁን ከዛ በኋላ ሳስበው ብዙዎቹ ማለት ይቻላል ኦልሞስት እኔ ማቃቸው ሁሉ ተራራ ላይ ነው ያሉት የጠንቋይ ቤቶች ማለት ነው and I was like wow ምናልባት ከላይ ሆኖ ከፍታ ያገኘ ይመስላል you never know የሰይጣን መንግስት ማለት ነውና አንዳንድ ጊዜ ምን ብሎ ይናገራል ያንዳንዶቹ አማልክት የሜዳ አማልክት የሚባሉ አሉ አንዳንዶቹ የተራራ የሚባሉ አማልክቶች አሉ አያችሁ እነሱ ራሳቸውን የሚገልጡባቸው ሚዲያዎች አሉ so when we come back to Pergamos እንዳለ ዙሪያውን ተራራ ነውና እዛ Pergamos ውስጥ በርካታ አማልክቶች እንዳሉ ተመልክተናል የነ Zeus temple እንዳለ አይተናል Asclepius እንዳለ አይተናል እነ Athena እነ Demetri የሚባሉ አማልክቶች አሉ Dionysus የሚባል ደግሞ አማልክት አለ እሱ የወይን የምናምን የፌስቲቪቲ አማልክቶች ናቸው ስለዚህ በቃ ፉል ኦፍ አማልክት ነው ጴርጋሞስ ማለት ነው የምትፈልጉት ጋር ሄዳችሁ ገብታችሁ በቃ ዛሬ ፈታ ነው ማለት የምፈልገው ወይን እየጠጣው ፏ ብልጭ ነው ማለት የምፈልገው ብላችሁ ካላችሁ ዳይኒሲስ ጋር ሄዳችሁ እዛ እንደምትፈልጉት እንደሚመቻችሁ መሆን ትፈልጋላችሁ እንዳልኳችሁ ደግሞ ዴሜትር ጋር ከፈለጋችሁ ደግሞ ስለ መብል መጠጥ ምናምን የምትፈልጉት ነገር ካለ ለዛ አውት ነው ሄዳችሁ የምትሰውት ማለት ነው ስለዚህ ይሄንን አይነት የተለያዩ አማልክቶች ያሉባት ከተማ ናት ከተማዋ ደግሞ ቤዚካሊ በከፍታ ላይ ያለች ከተማ ናት በዚህ ከተማ ደግሞ ማን የምትባል ቸርች አለች የነ ቢሾፕ አንቲፓስ የሚመራት ከተማ ቤተክርስቲያን አለች ማለት ነውና የሰይጣን በጣም የበረታባትና የሚገዛባት ከተማ እንደሆነች ባለፈው ለመነጋገር ሞክረናል አሁንም
እዛው አካባቢ ትንሽና ጠንጠንና በተለይ ምዕራፍ 2 12 ነበር በተለይ سنመለከት የነበረው እዛው ምዕራፍ 2 ላይ ደግሞ ቁጥር 1 ለመመልከት እንሞክር ወደ ኋላ ተመልሰን ማለት ነው ወደ ኋላ ተመልሰን ወደ ኋላ ምን መለስበትን ምክንያት እናያለን ኢየሱስ ክርስቶስ ከጴርጋሞስ በፊት ለኤፌሶኖች የጻፈው መልእክት እንይ እንደዚህ ይላል ቁጥር 1 ላይ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፈ ክብር ለጌታ ይሁን በቀኝ እጁ ሰባቱን ከዋክብት ያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ሃሌሉያ አሁን ደግሞ ኢየሱስ መጣላችሁ ራሱን እንዴት ብሎ ነው የሚገልጠው በቀኝ እጁ ሰባቱን ከዋክብት ያዘው ብሎ ነው ራሱን የሚገልጠው ክብር ለጌታ ይሁን ምን አይነት ጌታ ነው የምናመልከው ይሄ ኢየሱስ ይሄ የናዝሬቱ ኢየሱስ ተብሎ በበረት የተወለደው ኢየሱስ እኛ እንደ ወዳጅ አድርገን ጓደኛዬ ኢየሱስዬ ወንድሜ ምናምን ብለን ያቀርብ ነው ኢየሱስ ማለት ነው ያ በአይሁድ መካከል እንደ አንድ ግለሰብ ሆኖ ሲመላለስ ቀሚስ ለብሶ ሲመላለስ የምናውቀው ኢየሱስ በወንጌል መጽሐፍት ላይ በዛ ስብእናው የምናውቀው ትሁቱ ኢየሱስ የነ ይሁዳን ሳይቀር እግር ያጠበው ኢየሱስ ማለት ነው በኢየሱስ ቤት የሚሄደው አንዴዚ አንዴዚያ አንዴ ቅፍርናሆም አንዴ ቤተ ሳይዳ ሲመላለስ የምናውቀው ኢየሱስ ማለት ነው አሁን ደግሞ ምን ብሎ መጣ ሲናገር በቀኝ እጁ ሰባቱን ከዋክብት ያዘው ሃሌሉያ በማለት ራሱን ይገልጣል ሃሌሉያ ሃሌሉያ ምን አይነት ኢየሱስ ነው ምን አይነት ኢየሱስ ነው ምን አይነት ፓወርፉል የሆነ ኢየሱስ ነው ምን አይነት እማናውቀው ኢየሱስ ነው ምን አይነት ያልተረዳነው ኢየሱስ ነው ማለት ነው ስለነዚህ ሰባቱ ኳክብት ደግሞ ወረድ ብሎ ሲናገር ምን ይላል እነዚህ ሰባቱ ኳክብት የሰባቱ አብያተ ክርስቲያናት መላእክቶች ናቸው ይላል የሰባቱ አብያተ ክርስቲያናት መላእክቶች ናቸው ስለነዚህ መላእክቶች ደግሞ ሲዘረዝር አንደኛው መልአክ ግዝፈቱ ያስጨንቃል ያስደነግጣል ያስፈራል አንድ ግሩን ውቅያኖስ ውስጥ አደረገና አንድ ግሩን በከተማው ላይ አድርቆ መጣበቅ ጀመረ ይላል ሌሎቹን መላእክቶች ሲታያቸው ደግሞ ከመላእኩ የተነሳ ከተማዋ አበራች ይላል በቃ ምድርን ለማጥፋት በመጨረሻው ዘመን የሚነሱ ተለለቅ መላእክቶች አሉ በጣም ጃይጋንቲክ የሆኑ ማለት ነው በቃ ሊገለጡ የማይችሉ በመናባቹ ለተሰሏቸው ማስጭሉ ተለለቅ መላእክቶች ናቸው ታዲያ ይሄ ያቀረበን ይሄ የወደደን በቀን እሺ ጊዜ ኢየሱስ ኢየሱስ የምንለው ኢየሱስ ሲጀምር ራሱን ሲገልጥላቸው በቀኝ እጁ ሰባቱን ከዋክብት ያዘው እንደዚህ ይላል በሰባቱ ደግሞ ሃሌሉያ የወርቅ መቅረዞች መካከል የሚመላለሰው እንደዚህ ይላል ይላል ክብር ለጌታ ይሁን አሁንም ራሱን ገልጦ ነው የሚጀምርላቸው እኔ ታውቀኛላችሁ ነገር ግን remember this is me በቀኝ እጄ ሰባቱን ከዋክብት ይዣቸው እነዚህ ትልልቅ ጃይንት የሆኑ መላእክቶች በእጅ ውስጥ ናቸው ሲጀምር ለነገሩ ዓለምና ሙሉዋን በእጁ ያዘ አምላክን እናመልካለን ፍጥረቱ ሁሉ በእጁ ውስጥ በግንብ ውስጥ እንዳለች ጠብታ ነው ነገር ግን እኛ ስናቀው አብሮን ስላለ ቸርች ስላለ ቤተክርስቲያን ውስጥ ስለሚመላለስ አንዳንድ ጊዜ እንስታለን ስህተታችንም ምንድነው እንደኛ አድርገን እናየዋለን በእኛ ተከሻልክ እንለካዋለን ኢየሱስን ኢየሱስ ግን ምንድነው በቀኝ እጁ ሰባቱን ከዋክብት የያዘ አምላክን እናመልካለን ትልቅ አምላክን እናመልካለን ዓለማትን የፈጠረውን ጌታ እናመልካለን ይሄ ጌታ ነው ይሄ ኢየሱስ ነው ይሄ ፈጣሪ ነው በሰባቱ የወርቅ መቅረዞች መካከል የሚመላለሰው እነዚህ ሰባቱ የወርቅ መቅረዞች ቤተክርስቲያንን ነው የሚወክሉት ስለዚህ he is walking amongst us ማለት ነው amongst the church ማለት ነው በቸርች ውስጥ ይመላለሳል በቸርች ውስጥ ይሄዳል ማለት ነው ይሄ ትልቁ ጌታ ይሄ ትልቁ አምላክ ይሄ ትልቁ አባት ይሄ ኢየሱስ ማለት ነው መመላለሻውን የታድርጎታል የኛን ቤተክርስቲያን አድርጓል ኤፌሶንን ቤተክርስቲያን አድርጓል በኤፌሶን ቸርች ውስጥ ይመላለሳል ክብር ለስሙ ይሁን that's so beautiful እንዴት ይገርማል ይሄ ጌታ ነው ወስኖ
በእኛ ቸርች ውስጥ የሚመላለሰው ማለት ነው። ይሄን ኢየሱስ ታውቁታላችሁ? በርግጥም ኢየሱስ እንዲባለ መልክ በእናንተ መካከል ተስሎ አለ ወይስ አንድ የአይሁድ አስተማሪ አድርጋችሁ ነው የሳላችሁት? የምናመልከው ጌታ በቀኙ ሰባቱን ከዋክብት ያዘ በሰባቱ የወርቅ መቅረዞች መካከል የሚመላለስ ነው። ሃሌሉያ! እንዲህ የሚያስፈራው ጌታ፣ እንዲህ የሚያስደነግጠው ጌታ እኔ ባለመለስ ደስ ይለኛል። ሌላ ጊዜ አወራሉ ብዬ አስቀምጨው ስለ ነበር። ነገር ግን ወደ ምዕራፍ 1 ልወስዳችሁ፣ ወደ ምዕራፍ 1 ልወስዳችሁ። ምንድነው ዮሐንስ እንደምታውቁት በጣም የቅርብ ቅርብ የሚባለው ነው፣ የልብ ልብ የሚባለው ነው፣ የውስጥ የሚባል አገልጋይ ነው የኢየሱስ ክርስቶስ። ሁሌም ይህን ሳስብ እገረማለሁ፣ እደነቃለሁ። ከኢየሱስ እንደ ለኢየሱስ የቀረበ እንደ ዮሐንስ የለም። ከሁሉም ሐዋርያቶች የቀረበ ነው። ንግግራቸው፣ ወሪያቸው፣ ውሏቸው፣ አዳራቸው፣ ልቡን የሚረዳለት እንደ ዮሐንስ የለም። ነገር ግን ከኢየሱስ ጋር በዚያ ደረጃ ተቀራርበው ተዋደው ተዋውቀው ያሉ፣ ከዛ በኋላ ኢየሱስ የሚያቀው ኢየሱስ የአይሁዳዊው ኢየሱስ አስተማሪው ኢየሱስ በዛ ምስል ነው እንግዲህ ያውቀዋል ይረዳዋል የተባለው ዮሐንስ እንኳን ማለት ነው በየዛችን ያህል ነበረ የሚያውቀው ማለት ነው። ነገር ግን ኢየሱስ ከክብር በኋላ ከሬዘሬክሽን በኋላ መጣ ዮሐንስ ጋር። ከዛ ራሱንም እንዴት ብሎ ነው የገለጠው? አሁን ከቁጥር 10 ጀምሮ እንደዚህ ይላል፣ በጌታ ቀን በመንፈስ ነበርኩ፣ በኋላ የመለከት ድምጽ የሚመስል ታላቅ ድምጽ ሰማሁ አለ። ጆኒ መለከት ድምጽ ሰማሁ አለ። እንግዲህ ሲሰማ የሰማው ድምጽ ምን ሊሆን ይችላል ብሎ ሲያመሳከር አምሮ ውስጥ ካለው የውቀት መዛግብት ውስጥ ይሄ ድምጽ የመለከት ድምጽ ነው፣ ይሄ ድምጽ የብዙ ምናምን ሰዎች ድምጽ ነው በማለት ነው የተረጎመው ማለት ነው እንጂ basically የመለከት ድምጽ አይደለም። ለዚህ ነው እንድን ያለው እሱ የመለከትን ድምጽ የሚመስል ነው እሱ የመለከት ድምጽ አይደለም basically። so እንዲህም የምታዩን በመጽሐፍ ጽፈ ወደ ኤፌሶን ወደ ሰርኔን ወደ ሰባቱ ቤተክርስቲያን ላካለኝልና ቁጥር 12 የሚናገረኝንም ድምጽ ለማየት ዞራልህ ዞርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። ኦ ማይ ጋድ this is so beautiful see ይሄ በሰባቱ መቅረዞች መካከል የሚመላለሰው ማን ነው? የሰው ልጅ የሚመስለው የናዝሬቱ ኢየሱስ እሱ ነው በሰባቱ መቅረዞች መካከል የሚመላለሰው። እንዴት የተባረከች አጥቢያ ናት! ኢየሱስን ከአጥቢያዋ ያላባረረች፣ ኢየሱስን አሁንም ድረስ የምታመልክ፣ ኢየሱስ አሁንም በአጥቢያዋ መካከል የሚመላለስ ቤተክርስቲያን እንዴት የተባረከች ናት! እንዴት የተባረከ ፓስተር ነው ኢየሱስን አሁንም የፈቀደ ማለት ነው፣ ያላስወጣው፣ ያላባረረው፣ ያልቆለፈበት you don't belong to here ብሎ ያልሸኘው። እነዚህ አጥቢያዎች የተባረኩ ናቸው፣ ኢየሱስ የሚመላለስባቸው አጥቢያዎች። trust me ሁሉም አጥቢያዎች ውስጥ ኢየሱስ አይመላለስም፣ ሁሉም ቸርቾች ውስጥ አይመላለስም። መቅረዝ የተወሰደባቸው ቤተክርስቲያኖች አሉ። መቅረዙ የሌለበት እሱ የማይገኝበት የማይሳት በስሙ የሚነገድበት በስሙ ብዙ ከንቱ ነገር የሚሆንባቸው ነገር ግን በታይትል የእሱ ቤተክርስቲያን ተብለው የሚጠሩ አሉ። ነገር ግን በእነዚህ በሰባቱ መቅረዞች መካከል የሚመላለሰው እንደዚህ ይላል፣ ሲመላለስ አየሁት ይላል። ኦ ማይ ጋድ እግዚአብሔር ኢየሱስ ክርስቶስን እንደው ከቤተክርስቲያኖቻችን እንዳናባረረው እንዳንሸኘው ጸጋውን ያብዛልን፣ እንድንጠብቀው፣ እንድንለምነው፣ እንድናቆየው፣ እሱ የሚለንን የሚነቅፍብንን አስወግደን ይሄ ጉድፋችንን አስወግደን አበሳችንን አመጻችንን አስወግደን ኢየሱስን በአጥቢያዎቻችን ማቆየት ይሁንልን። መቅረዙን በቤተክርስቲያኖቻችን ማቆየት ይሁንልን። መቅረዙ ከተወሰደ ኢየሱስ ሳይኖርም ከዛ በኋላ ህንፃው ማተር አያረግም። ላስቲክ ሆነ ፎቅ ሆነ ምን ሆነ ኢዳዝን ማተር፣ ሺህ ሰው ኖረ 100,000 ሰው ኖረ ወይም 2 ሰው ኖረ ኢዳዝን ማተር። ማተር የሚያደርገው የቤተ ክርስቲያን ውበት፣ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ በመካከል ሲመላለስ ነው። እንደዚህም አለ፣
በመቅረዞቹ መካከል የሰው ልጅ የሚመስለውን አየው። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። አይኖቹም እንደ እሳት ነበልባል ነበሩ። አሁን እንግዲህ ዮሐንስ ከሚያቀው ነገር ጋር ለማመሳከርና እንደ ለማለት እየሞከረ ነው። እንደ በረዶ ነጭ ነበር፣ አይኖቹም እንደ እሳት ማለት ያንን ነው የሚያቀው። በሱ የኡቀት የአይምሮ የቃላት ቮካብለሪ ውስጥ ያንን ነገር ሊገልጥለት የሚችለው ነገር በቃ ምንድነው ይሲባል? አይኑ እንደ እሳት ነበልባል ነው። ከዛ በላይ ማለፍ አይችልም። ከዛ በላይ አቅም የለውም። የቃላትም አቅም የለውም። የውቀትም አቅም የተወሰነ ነው፣ የተገደበ ነው ማለት ነው። ስለዚህ ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር ነው። ከበግ ጠጉር የበለጠ ነጭ ነገር አያቀም ዮሐንስ። በቃ እንደ በግ ጠጉር ነው አለ። ከዛ እግሮቹን በእቶን የነጠረ የጋለ ናስ ይመስሉ ነበር፣ ድምፁም እንደ ብዙዎች ድምፅ ነበር ይላል። ሃሌሉያ! ምን አይነት ኢየሱስ ነው የምናመልከው? የምናመልከውን ኢየሱስን አሁንም እንድናውቀው ጌታ ይርዳን፣ ጌታ ይርዳን፣ ጌታ ይርዳን። በቀኝ እጁም ሰባት ከዋክብት ነበሩ ይላል። በአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። ከዛ this is the part that I like ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሮቹ በታች ወደኩኝ። ቀኝ እጅንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ አለ። goodness አሁን አስቡት፣ ዮሐንስ አይኖቹ እንደ እሳት ነበልባል ናቸው፣ ጸጉሩም ነጭ እንደ በረዶ ነው ሲል፣ ፊቱ እንደ ፀሐይ ያበራል ሲል ምንድነው መጠኑ ብላችሁ ስትወስድ ታስቡት think of this like ምን አይነት ኢየሱስ ነው ብላችሁ ስታስቡት basically የኢየሱስ ጓደኛ ዮሐንስ፣ አብሮት ብዙ መከራን የተቀበለ ዮሐንስ፣ recognize ማድረግን እርሱት፣ ማወቅን እርሱት፣ ማስተዋወስን እርሱት፣ እንዴ I know him ማለትም እርሱት። ዳሩ ግን ምንድነው የሆነው? How glorious he was ማለት ነው። ልክ እንደ ሞተ ሰው ሆኜ ወደቅኳል። resist አይኖቹ እንደ ሰዓት ነበልባል ሲባል ዮነች አይኖቹ ስምትል ዮነች ጫራር መናምን አይደለችም። አትቋቋሙ ትወድቃለ። ፊቱ እንደ ፀሐይ ነው ሲባል አትችለው ማለት ትወድቃለ። በቃ your dead ማለት ነው basically። እሱ ሲገለጥ ሲመጣ ስታየው እንደ ኢየሱስ ይቄ በለ ሮጠ የምትጠመጠምበት የምታቀፈው አይደለም። ሃሌሉያ! ትወድቃለ። ሌላ ጸጋ ያስፈልጋል፣ ሌላ እጅ መጫን ያስፈልጋል። ገና እሱ ጋር ለማውራት ለመስማት ለመደማመጥ ሌላ እጅ መጫን ያስፈልጋል ማለት ነው። This is the Jesus we worship. ይሄ ነው ኢየሱስ፣ ይሄ ነው ኢየሱስ። ቀሚስ ለብሶ በአይሁድ መካከል ሲመላለስ የምናቀው ወንጌላት የተሳሉልን ኢየሱስ ይሄ ነው ትክክለኛው መስሉ፣ ይሄ ነው ትክክለኛ ማንነቱ። መጀመሪያ የነበረው ኢየሱስ ይሄ ኢየሱስ ነው። ክብር ለጌታ ይሁን። እቺን ቃል መልሼ ላንብብላችሁ። ፊተኛውና መጨረሻው ሕያውም እኔ ነኝ አለው ይለናል። ልስን አለው ዮሐንስን፣ አሁን አይደለም እንዴ ነበርኩት? እኔ ፊተኛው ነኝ፣ እኔ አልፋ ነኝ። አሁን አይደለም ከትንሣኤ በኋላ አይደለም እንዲህ አለ ክብር ውስጥ የገባሁት። ስጀምርም ከብሬ ነው የጀመርኩት፣ ስጀምርም ጌታ ነበርኩኝ፣ ስጀምርም አልፋ ነበርኩኝ፣ የመጀመሪያ ነበርኩኝ፣ መጀመሪያም ግሎሪየስ ነበርኩኝ። ትዚላችኋል አይደለ? ኢየሱስ ክርስቶስ በምድር ያለ የሰጠኝን ስራ ጨረስኩኝና አሁንም ወደ አንተ መጣል በነበረኝ ክብር አክብረኝ ብሎ ሲናገር ትዚላችኋል አይደል? ስለዚህ በነበረኝ ክብር አክብረኝ ምንም ጭማሪ አይደለም። በመጀመሪያው ክብር አክብረኝ
ምክንያቱም የተጨመረለት ነገር የለም ምክንያቱም ክብር ነበር ምክንያቱም ጌታ ነበር አምላክ ነበር አዳይ ነበር መጀመሪያው ወረደ እንጂ ሰው ሆነ እንጂ እዚህ በመምጣቱ የተጨመረለት ነገር የለም ክብር ለጌታ ይሁን ስለዚህ ምንድነው ፖይንቱ ይሄ ነው ኢየሱስ በተለያየ መልኩ ኦ ማይ ጋድ ይሄም አለ ይሄም ማንነት አለ ብለን እምናስቦና እምናየው ማለት ነው ስለዚህ ዮሐንስ እንኳንስ ሊያውቀው እንኳንስ ሊያስታውሰው እንኳንስ ሪኮግናይዝ ሊያደርገው ቀርቶ ባየውትም ጊዜ እንደሞተ ሰው ሆንኩኝና ወደኩኝ ይለናል ይሄ ደግሞ ሌላ ቢዩቲው ነው ሌላ ማንነቱ ነው ሌላ ክብሩ ነው በቃ በዚህ ጋም ስታዩት ሌላ ድንቅ የሆነ ማንነት አለው በዚህ ጋም ስታዩት ሌላ የሚገርምና የሚደንቅ ስብእና አለው ማለት ነው ከዛም ለኤፌሶን ያላቸው ትዝ ይላቸዋል ስራህን ድካምህን ትግስትንም አውቃለሁ ይላቸዋል ስራህን ድካምህን ትግስትን አውቃለሁና ባለፈው እንድትነጋገር ነው የሚያውቀን የሚያይን የሚመዝነን ጌታ እናመልካለን የሚያውቆ ደግሞ ለምንድን ነው ብለን ነበር ያልነው ቢኮዝ በቸርች መካከል ስለሚመላለስ ነው ሁሉንም ነገር ስለሚያይ ነው ይሄንን ክፍል አንድ ጊዜ ደግሜ ላምብላችሁ በጴርጋሞንም ወዳለው ቤተክርስቲያን መልአክ እንዲህ ብለ ጻፈ በሁለት ወገን የተሳለ ስለታም ዘይፍ ያለው እንዲህ ይላል የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ስሜንም ተጠብቃለ ሰይጣንን በሚኖርበት በእናንተ ዘንድ የተገደለውን የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳን ሃይማኖቴን አልካድከም እንደዚህ ያሉት አማኞች ምን አይነት የቆረጡ አማኞች ናቸው ምን አይነት የወሰኑ አማኞች ናቸው ሰዎች በሚገደሉበት በሚጠበሱበት በሚታረዱበት ዘመን እንኳን ወፍንግጭ ብለው ጌታን ማመናቸውን አላቋረጡም ጌታን መከተላቸውን አላቋረጡም ኢየሱስ ታዲያ ይሄንን ያያል አይቶም ታማኝ አገልጋይ አንቲፓስ በተገደለበት ዘመን እንኳን ስሜን አልካደም which means ብዙ ስሙን የካዱ አሉ ኮምፕሮማይዝ ያደረጉ አሉ እውነቱን ከውሸት ጋር የቀየጡ አሉ ነገር ግን when it comes to Pergamos ነሱ አልካዱትም ማለት ነው ለዚህ ነው ኢየሱስ ክርስቶስ የሚያመሰግናቸው ዛሬ ትንሽ እንድንመለከተው የምፈልገው ቁጥር 15 ነው የምነቅፍበት ጥቂት ነገር አለኝልና እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ እንግዲህ ንስሐ ግባ አለዚያ ፈጥኜ እመጣብሃለሁ በአፌም ሰይፍ ዋጋቸዋለሁ ይላል ቁጥር 14ን እንመልከት ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤላውያን ፊት ማሰናከያ ሊያኖርባቸው የባላቅን ያስተማረ የበልአምን ትምህርት የሚያጠብቁ በዚህ በእናንተ ጋር አሉ የምነቅፍበት ጥቂት ነገር አለኝ እንዲሁ የኒቆላውያንን ትምህርት እንድንዚህ የሚጠብቁ ሰዎች አንተ ጋር ደግሞ አሉ እንግዲህ ንስሐ ግባ አልያ ፈጥኜ እመጣብሃለሁ በአፌም ሰይፍ እዋጋቸው እንግዲህ በዚህ ደረጃ የታመነችዋ የጴርጋሞስ ቤተክርስቲያን ሁለት ነገሮችን ኢየሱስ ክርስቶስ ይነቅፍባታል አንደኛው የሚነቅፍባት ነገር ምንድን ነው ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበልአምን ትምህርት የሚጠብቁ በዚያ ከናንተ ስላሉ የምነቅፍብ የበልአምን ትምህርት የሚጠብቁ አሉ የበልአም ትምህርት ደግሞ የኤልዘቤል ትምህርት ነው የሴሰኝነት ትምህርት ነው በልአም ያደረገው ነገር እስራኤላውያኖች እንዲሴስኑ ነው ያደረገው እስራኤላውያኖች ሌሎች ጣዖታትን እንዲያመልኩን ያደረገው ባደረጉት ሴሰኝነት በፈጸሙት ተግባር የነዛን የፌኒሽን ጣዖታትን እንዲያመልኩ ነው የሆኑት ከዚህ የተነሳ እግዚአብሔር ተቆጣቸው ስለዚህ ባላቅ እንደምታስተውሱት እስራኤላውያን ከምድረ በዳ ወጥተው በሱ በሙአብል ምድር ሊያልፉ ሲሉ እነዚህ ሰዎች መተው ይወጉኛል ያጠፉኛል ብሎ ከስጋት የተነሳ በለዓም እንዲረግምለት ወደ በለዓም መጣ በለዓም ደግሞ እሺ ብሎ ኦፍ ኮርስ እጅ መንሻውን አየ ንርገማቸው ብሎ ወደ ተራራ ወጣ
አሁንም እዚህ ጋር ተመልከቱልኝ ወደ ተራራ ወጣና ሊረግማቸው ፈለገ ሊረግማቸው በፈለገ ጊዜ ግን ሊረግማቸው አልቻለም ምክንያቱም እግዚአብሔር የባረከው ህዝብ ነው ኦኬ ሌላ ተራራ ላይ ሄዱ በሌላም ተራራ አቅጣጫ ሄዱ ሊረግማቸው ሲሉ እምቢ አሉ አልሆነ ስለዚህ እርግማን አይሰራም ፕላን ቢ ቆንጆ ቆንጆ ሙአባውያን ሴቶችን አመጡና በነሱ መካከል ለቀቋቸው ሊትራሊ እርቃናቸውን የሆኑ ሴቶችን አመጡና ለቀቋቸው በዚህ መንገድ እስራኤላውያኖች ሴሰኑ በእግዚአብሔር ፊት ክፉ ነገርን አደረጉ እሱ ብቻ ማይደለም ምን አደረጉ የነዚህን የሙአባውያን ሴቶች አማልክት አመለኩ እነማንን ያመለኩት እነ አስታሮትን እነማንን ያመለኩት እነ ባአልን እነ ባአልን ያመለኩት እነ እነዚህን ዴሜትሪን እነማን ያመለኩት እነዚህ የፊኒሺያኖችን አማልክት አመለኩ ከነዚህ አምልክቶች መካከል አንዳንዶቹን የሚያመልኩበት ምክንያት መንገድ ህፃናቶቻቸውን እንኳን እየሰው ነበር የሚያመልኩት ህፃን ልጆቻቸውን እያረዱ ነው በዚህ እግዚአብሔር ተቆጣቸው በዚህ እግዚአብሔር ተጠየፋቸው ስለዚህ ምንድነው የምንመለከት the same culture the same practice ወዴት መጣ ወደ እስራኤል መጣ to the extent ልጆችን ለጣዖት መስዋዕት አድርጎ እስከ ማቅረብ ድረስ እዛ ተደረሰ አምልኮቱ remember Jesus Christ እግዚአብሔር በዘሕዝቅኤል መጽሐፍ ምዕራፍ 36 ላይ ምን ይላቸዋል ለኔ የወለድሻቸውን ወንድና ሴት ልጆች አርደሽ ለጣዖቱ መስዋዕት አድርገሽ አቀረብሻቸው አመንዝራነትሽ አንሶ ነውን ያለ እግዚአብሔር እስራኤልን ይሞግታል ማለት ነው ይሄንን ጣዖት አምልኮ ተለማመዱ ገባ እስራኤል ውስጥ በሴሰኝነት አድርጎ ገባ ስለዚህ ምን ሆነ ይሄንን በሚያደርጉበት ጊዜ to the extent የነሱን አማልክቶች ማምለክ ጀመሩ እነሱ ቴምፕሎች ውስጥ መሄድ ጀመሩ መስዋዕት ማቅረብ ጀመሩ የነሱ ለነሱ አማልክቶች የሚሰጡት መስዋዕት ሄዶ የተደረሰ ህፃን ልጆቻቸውን እስከ መሰዋት እስከ ማረድ ደረሱ እግዚአብሔር ለዚህ ነው አመንዝራነትሽ አንሶ እንደገና ለኔ የወለድሻቸውን ወንድና ሴት ልጆችሽን ለጣውቱ እንዲበሏቸው አርደሽ መስዋዕት አቀረብሻቸው እያለ ይሞግታል እንግዲህ ሴሰኝነት ወደ ቤተ ክርስቲያን ገባ ይሄ ነው ትምህርቱ ይሄ ነው የበለዓም ትምህርት ደም ከማፍሰስ ጋር ተገናኘው ማለት ነው ሴሰኝነት ይመጣል ከዛ በኋላ ልጆች ወለዳሉ ልጆቹ እንደገና ታርደው ለጣዖት መስዋዕት ይሆናሉ ከዚህ ጋር የተገናኘ ብዙ ነገር በዚህ ዘመን ይሄ ስፒሪት እንዴት ይሰራል ብለን ካነሳን በዚህ ዘመንም በኡርጃ ይሰራል ይሄው መንፈስ አሁንም ብዙ ሚሊየን ህፃናቶችን በኡርጃ ሰበብ ያጠፋል ያርዳል ይበላል ሶ ኢየሱስ ክርስቶስ ምንድነው እዚህ ጋር ያላቻ ያለው እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማር የባላምን ትምርት የሚጠብቁ በዚህ በእናንተ ጋር ስላሉ የምንቅፍ ነብህ ነገር አለ እንዲህ ያለውን ትምርት የባላምን ትምርት ክፉን ትምርት የጣውት ትምርትን ደገና ደግሞ ለጣውት የተሰዋውን እንዲበሉ እንዲበሉ የሚያስተምሩን የባላምን ትምርት የሚከተሉ በእናንተ መካከል አሉ እያለ ይናገራል ስለዚህ በርጋሞስ ውስጥ እነዚህ ሰዎች ተቀላቅለው ገብተዋል ማለት ነው ኢትስ ኦኬ ያሉ ማለት ለጣውት የተሰዋ ምግብ በላ ችግር የለው ባለፈው እንዳልኳችሁ አንድ ለጣውት የተሰዋ ምግብ በአንድም በሌላም በሆነ አጋጣሚ ሳናውቀው ልንበላ እንችላለን ይኖስ እስከዛሬን በልተል ሊሆን ይችላል በጌታ በኢየሱስ ስም ብለን ባርከን ቀድሰን እንበላዋል ነገር ግን ጴርጋሞስ ጋር ሲመጣ it's not the same ብዙ ቤተ ጣዖቶች አሉ ስለዚህ አንደኛው ቤተ ጣዖት ሄደ literally ለጣዖት የተሰዋውን ምግብ በጣዖቱ ፊት እንደ አምልኮተ ጣዖት ስርዓት መሰረት ነው የምትበላው ስለዚህ ይሄ አመለከው ማለት ነው በጣም በደም የተገናኘ አምልኮት አድርስክ ማለት ነው ይሄ ነው የሚለየው ይሄኛው ነው የሚለየው ማለት ነው ስለዚህ ኢየሱስ ይሄኛው ነው እየተጠየፈው ያለው ይሄኛው ነው እየተቃወመው ያለው
እሱ ብቻም አይደለም በርጋሞስ ቤተክርስቲያን ውስጥ ደግሞ ምን አይነት ሰዎች አሉ? የኒቆላውያንን ትምህርት የሚከተሉ አሉ። ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን ሲጽፍላቸው እኔ የምጠላውን የኒቆላውያንን ትምህርት ጠልተሃልና ያለ ይላቸዋል። አያችሁ ኢየሱስ ክርስቶስ እንኳን የሚጠላቸው ቲቺንጎች አሉ። አያችሁ ኤፌሶናውያኖችን ይወዳቸው because እኔ የምጠላውን የኒቆላውያንን ትምህርት ጠልተሃል ይላቸዋል። አንፎርቹኔትሊ ግን እቺ ታማኝ በከባድ መከራ ውስጥ አልፋ የቆመችው የጴርጋሞስ ቤተክርስቲያን ውስጥ የኒቆላውያንን ትምህርት የሚከተሉ አሉ። የኒቆላውያን ትምህርት ምንድነው ብለን ስንጠይቅ ባለፈው እንዳልነው it is a teaching of compromise ነው። የማመቻመች ትምህርት ነው። የማቀላቀል ትምህርት ነው። የመቀላቀል ትምህርት ነው። አመጽን ከጽድቅ ጋር የመቀላቀል ሴሰኝነትንም ቤተ መቅደስ ውስጥ ኖርማል አድርጎ የማኖር ትምህርት ነው። የነ አስታርቲን ትምህርት የሴሰኝነታቸውን ዶክትሪን ቀባብቶ ሸፋፍኖ ቤተ ክርስቲያን ውስጥ የማላመድ ትምህርት ነው። ይህንን ልብ በሉልኝ። ሰው በተለያየ መንገድ ሊሳሳት ይችላል። በተለያየ መንገድ ሊወድቅ ይችላል። በተለያየ መንገድ ሊሰነካከል ይችላል። ሁላችንም ወድቀን ስተን ተሰነካክለን እንደምናውቀው ማለት ነው። ዳሩ ግን የዚህ ትምህርት ክፋቱ ምንድነው? ማስለመድ ነው። የቤተ ክርስቲያን አንድ አካል ማድረግ ነው። ያንን ስተት ያንን አመጽ ያንን ክፋት ያንን ሴሰኝነት it's okay የሚያስብል a teaching of compromise ምንም ችግር የለውም የሚያስብል አስተምህሮ ነው እንጂ ሰው ኃጢአት አይሰራም አይደለም እንጂ ሰው አይሰትም አይወድቅም አይደለም እንጂ ሰው አይወድቅም ማለት አይደለም። ክፋቱ የዚህ ትምህርት normalization የት ቸርች ውስጥ የት መቅደስ ውስጥ የት መድረክ ላይ የሚያለማምድ ስፒሪት ነው። እንደፈለክ የሆንክ የምታገለግልበት አስተምህሮ ነው። በጸጋስም በምህረትስም ቅድስና ኮምፕሮማይዝ የሚደረግበት አስተምህሮ ነው። ንጽህና ኮምፕሮማይዝ የሚደረግበት አስተምህሮ ነው። ጌታ የሚናቅበት አስተምህሮ ነው። ኢትስ ኦኬ ነው። ኢየሱስ ክርስቶስ ምን ይለዋል? እኔ የምጠላው የኒቆላውያን ትምህርት። ኢየሱስ ይጠላዋል። መጽሐፍ ቅዱስ ላይ እኔ የምጠላው ብሎ ኢየሱስ ክርስቶስ የተናገረው ሌላ ቦታ አላውቅ። አያችሁኛ ኃጢአተኞች ነን። ከኃጢአተኝነት ባክግራውንድ ነው የመጣ ነው። ጽድቃችን ኢየሱስ ነው የምናሳየው የምናስመዝነው ጽድቅ የለንም። በሱ ነው የጸደቅነው። በሱ ነው የተማርነው። እሱ ነው መቆሚያችን። የቆምነው በእግሮቻችን አይደለም። በሱ ምህረት ነው፣ በጸጋው ነው። ይሄ ግን ኃጢአትን የምናደርግበት ላይሰንስ አይደለም። ሰው ኃጢአት ሲያደርግ ወዮልኝ ብሎ ንስሐ እንዲገባ ኢየሱስ ኤክስፔክት ያደርጋል። ኢቨን ከዚህ የኒቆላውያን ትምህርት ኢየሱስም ቢኖር ቢለው ንስሐ ግባ ነው የሚለው ሌላ ፍልስፍና የለውም። ሌላ ትምህርት ሌላ ዶክትሪን የለውም። ኢየሱስ እንኳን አሁን ያለ ያለው አንተ ዶክትሪን ኦፍ ኮምፕሮማይዝ ውስጥ ነው ያለው። ስለዚህ ምንድነው መፍትሄው? ንስሐ ግባ። ከዚህ በፊት ወድቀ ነበር ሺ ጊዜ? ንስሐ ግባ። ከዚህ በፊት ሰርቀ ነበር? ንስሐ ግባ። ከዚህ በፊት ኮምፕሮማይዝ አድርገ ነበር? ንስሐ ግባ። ከዚህ በፊት አስመስለ ነበር? ከዚህ በፊት እግዚአብሔርን ገንዘብ ያለ አግባብ ወስድ ነበር? ንስሐ ግባ። ሰው አታለ ነበር? ንስሐ ግባ። This is it. No compromise. ኢየሱስ ይጠላዋል። ሰው ኢየሱስ ልቡን የሚያረደው የሚስበው ምን አይነት ሰው ነው? ንስሐ የሚገባ ሰው። ወዮልኝ ጌታ ሆይ የሚል ሰው፣ ማረኝ የሚል ሰው። ወደኩኝ፣ በደልኩኝ፣ ሰረኩኝ፣ ሲሰንኩኝ፣ እንዲሆንኩኝ፣ ማረኝ፣ I just don't want to do it again ብሎ የእውነቱን ምክንያቱም ልብና ኩላሊትን ስለሚመረምር ወድቆ ንስሐ በሚገባ ሰው ጌታ ደስ ይለዋል። ዌልካም ብሎ ይቀበሉ ያንን ሰው፣ ይምረዋል፣ ያድሰዋል። ነገር ግን በዛ ህይወት ውስጥ በኢትስ ኦኬ መንፈስ ችግር የለውም በሚል መንፈስ ስንኖር
ከጌታ ኢየሱስ ጋር እንጣላለን። የኤልዛቤል መጫወቻዎች እንሆናለን ማለት ነው። ስለዚህ ይሄን እነዚህን ነገሮች ኢየሱስ ክርስቶስ ከጰርጋሞስ ቤተክርስቲያን ይነቅፋል ማለት ነው። እንግዲህ ንስሐ ገባ አለዚያን ፈጥኜ መጣባለሁ በአፌም ሰይፍ ወጋቸዋለሁ ይላል። ሲ ወጋቸዋለሁ ነው የሚለው። ኢየሱስ ራሱ ጣላት ሆኖ ይነሳባቸዋል የኒቆላውያንን ትምርት የሚከተሉትን ማለት ነው። ዛሬም አምናለሁኝ በቤተክርስቲያናችን ውስጥ ኢየሱስ በኢየሱስ ክርስቶስም በኃይል ይመላለስ በጸጋ ይመላለስ መቅረዛችን አይወሰድብን። በኢየሱስ ክርስቶስም ንስሐ መግባት ያለባችሁ ሰዎች ንስሐ ግቡ። እኔን ጨምሮ በተለያየ መንገድ ኮምፕሮማይዝ ያደረግነው ነገር ካለ ኢትስ ኦኬ ያልነው ነገር ካለ አንዳንዴ ሉክ ዴር አር ዚስ ካይንድ ኦፍ ኃጢአቶች አሉ ሪከር የሚያደርጉ ኃጢአቶች አሉ። የሆነ ኃጢአት ደግመን ስንሰራው ፋይናሊ ያቀተንና አይ በቃ ኢትስ ኦኬ ብለን ኮምፕሮማይዝ እናደርጋለን። Please guys, don't do that. እኔ እንደዛ ሆኜ አቃለሁኝ። ሁልጊዜ ፋይት አድርጉት እግዚአብሔር እንደማይወድበት መንፈስ ቅዱስ እንደሚጠየፈው ያን ነገር ካወቃችሁ please avoid it. ያጠፋችኋል፣ ያመነምናችኋል፣ ይገላችኋል። በመጨረሻ ይወላችሁ የሚወጋችሁ ራሱ ነው ኢየሱስ ነው ያለው። እኔ በአፌ ሰይፍ ወጋችኋለሁ ነው የሚለው። He is serious እንደምታውቁት። ስለዚህ በንስሐ እንመለስ። ቤተክርስቲያኖች ከማጭበርበር ከሌብነት ከውሸት እንመለስ። ሌብነታችንን እናቁም። ልክ ሐዋርያ ያልሆኑትን ሐዋርያ አይደላችሁም ማለት ይሆንልን። ነቢያት ያልሆኑትን ነቢያቶች አይደላችሁም ብለን መናገር ይሆንልን። መገሰጽ ይሆንልን። ማስተካከል ይሆንልን። በቅንነት በእውነተኛነት ማረም ይሆንልን። ለፍርድ ሳይሆን ራሱ ቅን ፈራጅ ስለሆነ እውነተኛ ፈራጅ በሰማይ ስላለ ማለት ነው። ይህንን እናድርግ። ክብር በሰማይና በምድር ለጌታ ይሁን። ጌታ ይባርካችሁ። የዛሬውን ፕሮግራም በዚህ ያበቃለሁኝ። በሚቀጥለው ሳምንት ደግሞ እንገናኝ። ተባረኩ።